ሰላም ጤና ይስጥልኝ የተከበራችሁ የቻናሌ ቤተሰቦች አዚ ይባላልው እንኳን ወደዚህ ስታይል ዩቲዩብ ቻናል በሰላም መጣችሁ የቀጣይ ቪዲዮ ይሄ ከባለፈው የቀጠለ ቪዲዮ ነው ሁለት ነው ቪዲዮ ላይ እንደተመለከታችሁት ይሄ ፓርት 2 ነው ፓርት 1 ላይ እንደዚህ ጓደኛዬ ነበረች እንደዚህ ከፋፍላ ሁሉንም ያዘጋጀችልኝ እሷንችም ሰራኝ ክፍል 2 ነው ይሄ ከታች ኤጅ ኮንትሮል እየተቀባው ነው በላስቲክ ባሳያችሁ ላስቲክ በትናንሽ ላስቲክ ያስያስኩት ከዛ በኋላ እንደዚህ አንድ ፓክ ዲዮነ ዊግ አለኝ እዛ ውስጥ 4 ፒሶች አሉ ኦምብሬ ዊድ ከለር ነው የመረጥኩት ነኝ እናንተ የፈለጋችሁትን ከለር መምረጥ ትችላላችሁ እሱን ነው የምሰራው የባለፈው ቪዲዮ ስለረዘመ ሁለት ቦታ አድርጌዋለሁኝ ይሄ ኦሬዲ ተዘጋጅቷል መሰራት ብቻ ነው ሌላ ምንም የሚያስፈልገው ነገር የለም መጀመሪያ የከፋፈለን ኤጅ ኮንትሮላችንን እየቀባን በላስቲክና ሲዟለን ከዛ በኋላ የሚያስፈልገን ዊጋችንንና ማስተካከል ነው በመንፈልገው ሳይዝ መጠን ወፍራም ቀጭን በመንፈልገው እንደዚህ እናዘጋጃለን ይሄንን ከለር ነው የመረጥኩት ይሁን እንደምታዩት እቤቴ ነው መስራው ጓደኛዬ ነች መስራኝ እና ምናረጋው ምንድነው እንደዚህ ተከፋፈለውን ዊግ እናዘጋጃለን በመንፈልገው ሳይዝ ማለት ነው ወፈር ያለ ነው መስራው ዛሬ እንደነገርኳችሁ እና ኪሮሽ አለች የራሷ የፀጉር ማስገቢያው እሷ እናረጋለን ከፈለገን ቅባት ያረጋን ማለት ዊጉ ላይ ትንሽ የተሰባበረ ካለው ፀጉራችን ካለው እንዲተኛለን ቅባት ወይንም ደግሞ ጄል ማረግ እንችላለን እኔ ኢኮ ጄል ነው ማረጋው ይሄው ትንሽ እንደምታዩት እጇ ላይ ትንሽ የኢኮ ጄል ታረግልኛለች ይሄን ዊግ ወፍራም ስለሆነ እኛም እናስገባው ከዚህ ከጫፉ ነው በጫፉ ወፍራም ስለሆነ ከፈለግን ደግሞ ቀጫጭን ምንሰራ ከሆነ ከመሃሉ ማስገባት እንችላለን ትንሽ ሲወፍር ማስገባት ሊከብድ ይችላል እንደዚህ አድርገን ነው የምንሰባው እንደምታዩት ጫፏ ላይ እቺ ኪሮሿ ምትዘጋነች በሷ ነው ዘግተን ምንሰባት ማይዘጋ ከሆነ ገፋ አድርገን እናስገባዋለን መጀመሪያ ኪሮሿን ብቻ ቀስ አድርገን ወደ ፀጉራችን በተያዘው በላስቲኩ ትክክል እናስገባዋለን ፀጉራችን እንዳይጎትትብን እንዳይስብብን እንጠንቀቅ እንደዚህ አድርገን ካስገባዋለን በኋላ ዊጉን ጫፉ ላይ እናስገባበታለን አላት የራሷ ማስገቢያ እንከድናታለን ከዛም እንስበዋለን ቀስ አድርገን አያችሁት እንዴት አድርጎ ዊጉን ስቦ እንደሚያወጣልን በቃ ዊጋችን ገባ ማለት ነው በቀላል ዘዴ ከየቱ ጋር እንደተቀጠለ ምንም የሚያሳየው የሚያስተውቀው ምንም ነገር የለም ከፈለገን አንድ ዊግ ነጥለን አውጥተን እናዞራታለን ላስቲኩ እንዳትታይ ማለት ነው ላስቲኩ አይታይም እንደዚህ ልቀም አድርገን እንሰራዋለን ማለት ነው በጣም በቀላሉ ራሳችንም እንደዚህ መስራት እንችላለን የራሳችንም ፀጉር ራሳችን መስራት እንችላለን ጓደኞቻችንም እንደዚህ ሊሰሩን ይችላሉ እንግዲህ ይሄ ነው ቴክኒኩን ላሳያችሁ ብዬ ነው ቀላል ነው ቪዲዮ እስኪያልቅ ድረስ ተከታተሉ እዚህ ቻናል ላይ አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑ ጠይቃችኋለሁ ሲያልቅ ደግሞ እስኪ ምን እንደሚመስል አብረን እናያለን ተከታተሉኝ
እሺ ተመልካቾቼ እንደምታዩት አልቋል ይሄው በጣም በቀላል ዘዴ ነው የተሰራሁት እንደዛ አድርጋችሁ መስራት ትችላላችሁ አሁን ምንድነው የሚቀረው አዲስ ስለሆነ ትንሽ ጠበቅ ይላል እና ይሄ ትንሽ ቁጥርጥር ያለውን ለቀቅ እንዲልና እንደምንፈልገው ቀጥ ብሎ ጫፉ እንዲዘረጋ ከሆነ መንፈልገው ሙቆሃና ፈላና ጫፉን ነክረዋለን ከዛ በኋላ በፎጣ ደረቅ እናረጋዋለን ጫን ነው የምንለው ውሃውን ለመጭመቅ ያህል ነው ብዙውን ተማሸት አያስፈልገውምና ውሃ ጥደናል ውሃውን ከጫፉ ነው የምጀምረው ጫፍ ውስጥ ከተዋለው ይሄንን ከርል ለማድረግ ከፈለግና ደግሞ በከርል መጠቅለያው ጫፉን ጠቅልለን ነው ሙቆ ውስጥ የምንከተው ይሄን ቪዲዮ ባለፈው ሰርቻለሁ ቻናሌ ላይ ማግኘት ትችላላችሁ ለክሬው ጥቼው ያው እያደረቀ ነው ጫፉ ትንሽ አዲስ ስለሆነ ትንሽ ያማል እዚህ ጋር ለቀቅ እንዲያረገን ያዘን ሙቆ አድርገን በደንብ ከጨመቅነው በኋላ እንዳያቃጥለን እንደዚህ ጫንጫን እናደርገዋለን ይሄ ያዘን ፈታ ይላል ለቀቅ ያረገናል እንደዚህ በቀላል ዘዴ በቤታችን ማማር እንችላለን ስለተከታተላችሁኝ በጣም አድርጌ አመሰግናለሁ በሚቀጥለው በሌላ ቪዲዮ እስከምንገናኝ ድረስ ሰብስክራይብ ማድረጋችሁን ቤተሰብ መሆናችሁን እንዳትረሱ እያልኩኝ በዚህ ሰናበታለሁ ሰላም መልካም ጊዜ ይሁንላችሁ